الخدامة تيجي عندك جوعيها، خليها جوعانة جوعانة، ما تشبعينها. تبغى فلوس سراتني عنك قاعد ستمتع أسربيات دموز يسطش دموزان وسطه لعقران مثلك عندها مثلات هلج عنك قاعد كم سرة سراتني صان إنك كبي مرة قاعد سفلك شو من دون ما سرى ولا بيش بزوم ما تبيات አሰላሙ አለይኩም ወራህመቱላሂ ወበረካቱ ክብራትና ክብራን የሙቤ ሚዲያ ቤተሰብ እንዲያውም ክርስቲያን ወገኖቻችን ሰላም ብያለሁ። እንግዲህ የዛሬ ቪዲዮአችን በጣም የሚገርም ቪዲዮ ነው። አንዲት መዳምናት ያው እቺ መዳም ታቃታላችሁ ከዚህ በፊትም አንዲት ወገኖቻችን ያሰራቻት እኔ እንደናትሽ ነኝ ገንዘብ አርሰተሽም ማድሬሽ ፈሳውን ታቃታላችሁ ታሪኩን እናንተ ሁላችሁም መዳም እና እቺ ሲቲዩ አሁን የሆነ ላይፍ ላይ ገብታ ከሌሎቹ ጋር አንዷ ምትላታለች አንቺ ጋር ኮም ሰራ ሰራተኛ እሷን እንክብካቢ ማረጋ ያስፈልግሽም እንደው ማስራብ አለብሽ ብዙም አታቢያት ምግብ ነገ ጥላሽ ለምትሄድ ነገር ለሷን እንክብካቢ ምን ያስፈልግሻል ያለች በጣም ከአንድ ሰው የማይጠበቅ ቃላት ካፋ ያወጣች ስትናገር በጣም ነው የሚያሳዝነው አባካቹን እህቶቼ እንደዛ አይነት ቦታ ሰሩት ጥንቃቄ እንድታረጉ ግዴላችኋል ራሳችሁን ተጠብቁ ከነዚህ አይነት ሰዎች እንደ ክፉ ከሆኑ ሰዎች ራሳችሁን ለመጠበቅ መኩሩና አልሙሂም አሁን ቪዲዮን እስኪ አይተን ተመልሰን እንመጣለን ቪዲዮን ተመልከቱት ቀዳማ ትጂ عندك جوعيها خليها جوعانه جوعانه ما تشبعينها تبغى فلوس تبغى والله ما تبغى اكل من فلوسك والله لا هم يجمعوني ويدون فلوسهم هناك خلاص شبعوا لا لا يا اختي والله شبعيهم اكل لانه والله ما يبان في عيونهم غير التراب لانه شوفي جمعت خلاص تبغى تروح وتوهقك انت طيب انت الاستقدام واللي دفعتيه كل اللي دفعتيه وين يروح من بيعوضك ما حد بيعوضك كله راح علي الا اذا المكتب الا اذا المكتب انا بتعامل مع مكتب كويس نزي سوت سراتኛ አንቺ ጋር ስትመጣ አስርቢያት ደሞዝ እየሰጠሽ ደሞዟን ወስደ ለሀገሯን ምትልከው ደሞዟን ተሰበስባለች አንቺ ነሽ እየከሰርሻለሽ ስለዚህ እነሱ አስፈልጋቸው ምግብ ስለዚህ አስርቢያት ገንዘቧን አጥራቅማ ወደ ሀገሯን መሄድ ምትፈልገው ስለዚህ አንቺ ነሽ እየተጎዳሽ ያለሽ እያሉ እየተመካከሩብን ነው ስለዚህ ለኡሙ ዑማር እባካችሁን ጆርዳን ላይ የምትገኙ ሰራተኛ እንዲ ብላችሁ እንዳሰጧት እንዲብላችሁ ህገወጥ እንግዲህ ውድ ቤተሰብ ቪዲዮን አያችሁት በጣም ያሳዝናል በጣም ከሰው የማይጠበቅ ነገር ነው የምትናገረው ያለችው የሰው ልጅ ሰው ነውና በሰውነቱ መከበር አለበት እሷ ጋር መጣ ከሀገሯ ተሰዳ ቤተሰቧን ለመርዳት ነው እንጂ እሷ ልትራብ አይደለም የሰው ሀገር ሄደችው እና ማንንም ሰው ቢሆን ሰርቶ በልቶ ጠጥቶ መኖር አለበት እና አባካቹ እህቶቻችን ራሳችሁን ተጠብቁ ከነዚህ አይነት ክፉ ሰዎች አላህ ይጠብቃችሁ ከነዚህ አይነት ክፉ ተንኮል ከሚያሰቡ ሰዎች ራሳችሁን ለመጠበቅ ሞክሩ ለዛሬ የነበረን ቪዲዮ ይሄን ይመስል ነበር በሚቀጥለው ቪዲዮ እስከምንገናኝ ሰላሙ አለይኩም ወራህመቱላሂ ወበረካቱ